የሲን እንትኑን አሰራር ለፈለጋችሁ በጣም ቆንጆ ጣዕም ያለው ነው። ስሩና ሞክሩ፣ ትወዱታላችሁ። ያለ ወደ አሰራሩ አብረን እንግባ ማለት ነው። አብራችሁ ተከታተሉ እስከ መጨረሻው ድረስ ትወዱታላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም እያለሁ ድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። እነዚህ ከለር እቺ ከለር ተጠቅሜያለሁ። ዛፈ ይሄ ቢጫ ነገር የሚያደርገው ማለት ነው። ኩርኩም አለ፣ የተፈጨ ዝንጅብል፣ የተፈጨ የድንብላ አልቀባም እና ከሙን እንለዋለን። ይህን እናደርጋለን ማለት ነው። ከዛ ትንሽ እየሳት በዛ ከዚች አንድ መላጊያ ያህል የተፈጨ ዝንጅብል፣ የተፈጨ ነጭ ሽንኩርት፣ ዘባዲ አንድ መላጊያ፣ ግርፋ የተፈጨ፣ ባብረካ የተፈጨ፣ ምልፍ፣ ዘይት ከዛ እነዚህ እናደባልቅና ተብለ ነው ለግማሽ ሳንቲያል እናቆልዋለን ማለት ነው። ከዛ መጨረሻው ምን እንደሚመስል አብረን እናያለን። ደሮዬው በዚህ መልኩ ነው፣ ሰደር ድጋት ነው፣ በዚህ መልኩ ቆራርጧለሁ ማለት ነው። እንደዚህ አድርጌ ተላጊ ያስገባና ትንሽ ለትንሽ ሰዓት አቆየዋለሁ፣ ግማሽ ሰዓት ያህል። የተፈተፍኩትን ዶሮ እዚህ መስሪያ ላይ ያደርጓል። እሳቱን ቀነስ ማድረግ አለብን ቶሎ እንዳያርብን። Thank you.
ሁለቱ እየመሰለልኝ አወጣዋለሁ። ለታታ ትንሽ በጣም ድግግ ማለት የለበት ልክ እንደሱ ማለት ነው። ዶሮ በዚህ መልኩ አዘጋጅቼ ጨርሻለሁ። አሁን ወደ ቀጣው ፓርት እንዞራለን። አብራችሁ እስከ መጨረሻው ድረስ ተከታተሉን። ቆንጆ ጣዕም ያለው ነው፣ ስሩና ሞክሩት፣ ትወዱታላችሁ። ሰላም ቆዩ። እንግዲህ ቀጣውን ስራችንን እንጀምራለን ማለት ነው። ቤታችንን እንጨምራለን፣ ከዛ ዘይቱ ሲግል ሽንኩርት እንጨምራለን። ከፍ ያለ የሚያደርጉት ማለት ነው። መቅረት ከፈለጋችሁ መቅረት ትችላላችሁ። ይህ ጎረጎረት ጨምራለነች ሽንኩርት፣ ከዛ ደግሞ የዝንጅብል ውሃ ሳይበዛ ጨምራለሁ። ትንሽ እየመለን ያዘጋጅኋቸው ባህራቶች አሉ። ከለር አለች፣ ኩርኩም አለ። እነዚህ ነገሮች እጨምራቸዋለሁ። እዛ እናደባልቃለን። መላጊያ ዘባድ ፍሬም ተልጠረ አደርጋለሁ ማለት ነው። አንድ ሙሉ ቆንጆ ከለር ያላት ማለት ነው። ትወዱታላችሁ። ሰብና ሞክሩት። በዚህ መልኩ ደርሷል ማለት ነው። ከዛ ይሄን ያዘጋጀሁትን ዶሮ እጨምራለሁ። ከዛ እናደባልቀዋለን ማለት ነው። ይሄን እንግዲህ በዚህ መልኩ ሰርተን ጨርሰናል ማለት ነው። ሩዛት እንትኑ ዶሮውን በጣም ቆንጆ ጣዕም ያለው ነው። ካላስ እንትኑ ከዚህ በላይ መብሰል ስለማያስፈልገው ክሬም ተጠፉ በሁ በዚህ መልኩ አብቅተናል። አሁን ቀጣይ ወደ ሩዛችን እንዞራለን ማለት ነው። አሁን ሩዛችን እንሰራና እንመለሳለን። መጨረሻ ላይ ልክ እንደዚህ ከዛ ጥርበት ገበጣችን ራስን ማለት ነው
ወዛችን እንስራ ማለት ነው። ምስማር ይሄን ነው ካላችሁ ስሩና ሞክሩት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባይ ባይ።